በአዲስ አበባ 6500 በጎ ፈቃደኞች የሚሳተፉበት የክረምት የትራፊክ ማስተባበር አገልግሎት በይፋ ተጀምሯል። የትራፊክ አስተባባሪ በጎ ፈቃደኞቹ በከተማዋ ባሉ 130 አደባባዮችና ዋና ዋና መንገዶች የሚሰማሩ ሲሆን አገልግሎቱ ከዛሬ ጀምሮ እስከ መስከረም 30 ቀን 2016 ዓ.ም የሚዘልቅ ይሆናል። የአዲስ አበባ የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር አብርሃም ታደሰ በአዲስ አበባ ከቅርብ ዓመታት ወዲህ የበጎ ፈቃድ አገልግሎት እየተለመደና ባህል እየሆነ መጥቷል ብለዋል። ለዚህም መንግስት የበጎ ፈቃድ አገልግሎት በማህበረሰቡ ዘንድ እንዲሰርጽና እንዲዳብር በትኩረት እየሰራ መሆኑን ገልጸዋል። ከተማ አስተዳደሩም የወገኖቻችንን ድጋፍና እገዛ የሚሹ የማህበረሰብ ክፍሎች በተለያየ መንገድ በበጎ ፈቃድ አገልግሎቶች የሚደገፉበትን አሰራር ተግባራዊ በማድረግ እየሰራ ይገኛል ብለዋል። የአረጋውያንና የአቅመ ደካሞች ቤት እድሳት፣ ማዕድ ማጋራት፣ ወሰን የለሽ የማህበረሰብ አገልግሎትና ሌሎችንም አገልግሎቶች ለአብነት ጠቅሰዋል። ከዚህ ውስጥ 6500 በጎ ፈቃደኞች በመዲናዋ የትራፊክ አገልግሎት ለመስጠት መዘጋጀታቸውን ኮሚሽነሩ አክለዋል። በዛሬው ዕለት ደግሞ የትራፊክ የበጎ ፈቃድ አገልግሎትን የማስጀመሪያ መርሃ ግብር እናካሄዳለን። በከተማችን በ18 መርሃ ግብሮች በ15 ፕሮግራሞች የሚካሄደው ከበጎ ፈቃድ አገልግሎት አንዱ የሆነው የክረምት የትራፊክ አገልግሎት ከ6500 በላይ በጎ ፈቃደኞች የሚሳተፉበትና በ130 ዋና ዋና አደባባዮችና መንገዶች ላይ የሚካሄድ ነው። የክረምት የበጎ ፈቃድ የትራፊክ አገልግሎት በይፋ መጀመሩን አበስራለሁ። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ዋና ዳይሬክተር ክበበው ሚደቅሳ በከተማዋ የትራፊክ አደጋን ለመቀነስ ከተለያዩ ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን ገልጸዋል። በተለይም በትራፊክ አደጋ ዙሪያ የማህበረሰቡን ግንዛቤ ለማስፋት አጋር አካላት ያላቸው ሚና ጉልህ መሆኑን ጠቅሰዋል። በዛሬው ዕለት በይፋ በተጀመረው የትራፊክ የበጎ ፈቃድ አገልግሎት የሚሳተፉ ወጣቶች ዜጎችን ከትራፊክና መሰል አደጋዎች የመከላከል ጥረት መሆኑንም ገልጸዋል። የትራፊክ ህግና ስርዓትን እያከበራችሁ ከየትኛውም በላይ ደግሞ ለመንገዶች የተወሰነውን ፍጥነት እያከበራችሁ እንድታሽከረክሩ ለበጎ ፈቃደኛ ወጣቶችና ሴቶች ትብብር እንድታደርጉ ለአሽከርካሪዎች ጥሬን ማስተላለፍ ፈልጋለሁ። ከአዲስ አበባ ትራፊክ ፖሊስ ምክትል ኢንስፔክተር ዳዊት ሙሉጌታ የበጎ ፈቃድ አገልግሎቱ የትራፊክ ፍሰቱን ለማስተናበር ለሚደረግ ጥረት ትልቅ እገዛ መሆኑን ተናግረዋል። አደጋ እንዳይደርስ፣ አደጋ እንዳይከሰት፣ በዜጎች ሀብትና ንብረት ላይ ጉዳት እንዳይደርስ የበጎ ፈቃድ አገልግሎት ወጣቶች በተሰማራችሁበት ቦታ የምትሰጡን አገልግሎት ከተማችን ውስጥ ጠዋትና ማታ፣ ጠዋት ከአንድ ሰዓት እስከ 4 ሰዓት፣ ከሰዓት በኋላ ደግሞ ከ10 ሰዓት እስከ ምሽቱ 1 ሰዓት ድረስ እናንተ ባላችሁበት ቦታ እኛ ትራፊክ ፖሊስ አንመድብም። በትራፊክ የበጎ ፈቃድ አገልግሎት ከተሳተፉት መካከል ሙዓዝ ገብረ ህይወት፣ ባንቻ ለማሰፋና ሳሙኤል ማስረሻ ወገኖችን ከትራፊክ አደጋ ለመጠበቅ ለበጎ ዓላማ በመሰማራታቸው መደሰታቸውን ገልጸዋል። የ60 ዓመት ሰው ነኝ። በጎ በብዙ ነው የሚገለጸውና ወጣቶች ይሄንን መስራት ነው ያለባቸው። በጣም መስራት አለባቸው ወጣቶች። እስካሁን ድረስ እየሰሩ ነው፣ ግን የበለጠ ደግሞ ወጣት ተሰሚነት አለው፣ እውቀት አለው እና ወጣቱም በዚህ ላይ መሳተፍ መቻል አለበት። በዚህ ሰዓትም እዚህ ጋር በመገኘቴ ቀጣይም ደግሞ እኛ አካባቢ ላይ ትንሽ የትራፊክ ፍሰትም 02 አካባቢም ላይ ያለበት አካባቢ ላይ ስለሆነ ያለነው ያው ከጓደኞቼ ጋር ጠንክረን ለመስራት ህዝባችንንም ለማገልገል ተዘጋጅተናል። አብዛኛው በየአስፋልቱ ላይ ለመሻገር እየከበዳቸው እናቶች፣ ትናንሽ ልጆች እና የተለያዩ አዛውንቶች እየተጎዱና እየሞቱ ይገኛሉ። እነሱን ለማዳን እኛ መጠቀም ያለብንን ነገር ተጠቅመን ጉልበታችንን ወጣትነታችንን ተጠቅመን እነሱን ለማዳን ነው የበጎ ፈቃድ ስራውን በክረምት መርሃ ግብር ከትምህርት መልስ የምንሰራው። በአዲስ አበባ በዘንድሮው የክረምት በጎ ፈቃድ አገልግሎት 2.2 ሚሊዮን በጎ ፈቃደኞች በ18 መስኮች ይሳተፋሉ።